باري. ይህንንም ካምፓኒ ልጀምር ደሞ ያነሳሳ ነገር ምን ነበር? ከሜዲ ቤፊት አዲስ አበባ ዩኒቨርሲቲ አስተማሩ ነበር ስኩል ኦፍ ኢንፎርሜሽን ስታዲስ ፎር አፍሪካ የሚባል ፕሮግራም ነበርና ያኔ የግራጁዌት ፕሮግራም ነው የደረም ረቃ ፕሮግራም ለኢትዮጵያውያንና ለካፍሪካ ለተለያዩ ሀገሮች ስለ ኢንፎርሜሽን ቴክኖሎጂ የግራጁዌት ፕሮግራም የሚሰጥ ፕሮግራም ነበር እዚያ ሰራ ነበር እዚያ በነበረው ማማካይነት የስኮላርሺፕ አገኘውና ለፒኤችዲ ነው የሄድኩት አክቹአሊ ለዶክተራል ፕሮግራም ወደ አሜሪካ ሄድኩኝ በ1995 ማለት ነው በፈረንጆች አቆጣጠር እዚያ የዩኒቨርሲቲ ኦፍ ፒትስበርግ የሚባል ፔንሲልቫኒያ ያለ ዩኒቨርሲቲ ሄድኩኝ እዚያ በመማር ላይ ያለሁ ያኔ ኢንፎርም የቴክኖሎጂው ቡም ማድረግ የጀመረበት ጊዜ ስለነበረ ግፊቱ ሞር ወደዚያ ወደ መስራት ስለነበረ እና በዘላቂነትም የማስተማር ብዙም አላማው ስለነበረኝ የሲስኮ የሚባል ካምፓኒ በቴክኖሎጂ ያኔ አሁንም ታላቅ ማንነት ያለው ካምፓኒ ነው እዚያ ገባሁ እዚያ ጆይን አድርኳቸው እዚያ በፕሮዳክት ዴቨሎፕመንት ወይም አዳዲስ ነገሮችን መስራት ላይ የተሰማራ የነዚያን ሪኳየርመንት ማውጣት የነዚያን ምን መምሰል እንዳለበት ተጠቃሚዎችን ማናገር ተጠቃሚዎችን አናግሮ ለዚያ የሚሆኑ ፕሮዳክቶችን እንዲሰሩና ዲዛይን እንዲደረጉና ለገበያ እንዲቀርቡ ማድረግ ነበር የሚያደርገው ግሩፕ ውስጥ ነበር የገባሁት ያም ብዙ እንዳውቅ ብዙ እንድማር ብዙ ነገሮችን የተለየ ፐርስፔክቲቭ እንዲኖረኝ አድርጎኛል ያንን እየሰራው ያለ ያኔ የኢንፎርሜሽን ዋን አገልግሎት እና የኢንፎርሜሽን ለሰው ኑሮም ለአገር ኢኮኖሚም ኢምፖርታንት መሆኑና በጣም አስፈላጊ የሆነ መምጣቱና በተለይ ደግሞ እየተገነዘብኩት የመጣሁት እንደ ኢትዮጵያ ላለው ሀገር ኢቭን ካደገውም ሀገር ይልቅ እንደ ኢትዮጵያ ላለው ሀገር ከድህነት ባጭሩና በአነስተኛ ወጪ ከድህነት የምንወጣበት መንገድ ቴክኖሎጂ ነው ብያምናለሁ። ይህም ለምንድን ነው? በብዙ መስኮች በህክምና የሚሆን በተለያዩ ሙያዎች ያለን የሰው ኃይል አነስተኛ ነው። በትምህርትም ስፔሻላይዝድ ትምህርት የሚያውቁ ሰዎች ያለን የሰው ኃይል አነስተኛ ነው። እነዚህን የሰው ኃይሎች ተለያየ ቦታ በቀላሉ እንዲገኙ ሪሞትሊ እንዲገኙ በርቀት እንዲገኙ ማድረግ የሚቻለው እነዚህን ቴክኖሎጂዎች በመጠቀም ነው። ከዛ ተጨማሪ ደግሞ ቴክኖሎጂው ኢንፎርሜሽኑን በቀላሉ እንዲኖር ስለሚያስችል እና ለሪሰርች ለማድረግም ስለሚያስችል ብዙዎቹን ነገሮች ኢንፎርሜሽን ከሌለ በውድ ወይም ደግሞ የማይሆን ነገር አላግባብ የሆነ ነገር እንድንገዛ ያደርገናል። ከሱም ይቆጥበናል። ስለዚህ በቀላሉ በፍጥነት ካለንበት ድህነት ልናርግበት የምንችለው መንገድ ኢንፎርሜሽን ቴክኖሎጂ ነው እያምናለሁ። ያንንም ኢትዮጵያ ውስጥ ማገዝ እችላለሁ የስላመንኩኝ ወደ ኢትዮጵያ ለመምጣት ወሰንኩኝ። መጀመሪያውንም ሲሄድ እዚያ የመቆየት አላማ አልነበረኝም። ወደዚህ መምጣት ነው አስቤ ነበረው። የኢንፎርሜሽን ቴክኖሎጂ ወይም እውቀቱ እዚያም ቢሆን እንኳ ማገዝ ብችል ግን እዚህ የበለጠ ኢምፓክት ኖረኛል ብዬ ስላሰብኩኝ ወደዚህ መጣውኝ። ከፓርትነሮች ጋር ሆኜ ዌብስፕሪክስን አቋቋምን። ዌብስፕሪክስን ስናቋቋም ያኔ ልክ የኢንተርኔት ሰርቪስ ለግል ይፈቀዳል ተብሎ ነበር ያቋቋምነው። ግን እውነት ሲሆን ድረስ ጊዜ ወሰደ። እንደ ብዙ ነገር ኢትዮጵያ አንዳንድ ነገር በተለይ አዲስ ነገር ብዙ ጊዜ ይወስዳል። ያው ትግስት ይጠይቃል። ያንን ጊዜ በወሰደበት ጊዜ ያንን እኛ ራሳችንን ቀየርንና ሌሎች ሰርቪሶችን መስጠት ጀመር። የኤስኤምኤስ ሰርቪሱ መስጠት ጀመርና ያኔ ነው የቮይስ ብሮድካስት ሰርቪስ ለተለያዩ ካምፓኒዎች ደግሞ የኔትወርኪንግ ሶሉሽን በተለይ እንደመጣሁ መሀል ላይ አካባቢ ካምፓኒው ከቋቋምኩ ልመጣ ስለ አካባቢ ያየሁት ምንድን ነው የፋይናንሻል ሴክተሩ ባንኮቹ በተለይ
ብራንቾቻቸው ባላቸው የኮኔክቲቪቲ ችግር ሲስተም የለም በሚል ብዙ የደንበኞቻቸው መስተጓጎል ነበረ። ባንኮችን አነጋገርና የተወሰኑትን ባንኮች ያን ነገር እንደናሸሽላቸው ተነጋግረን ለዚያ የብራንቾቻቸው ወይም ቅርንጫፎቻቸው ከዋናው ከሄድ ኦፊሱ ጋር የሚገናኙበትን መንገድ በአስተማማኝ ሁኔታ እንዲሆን ለማድረግ አንድ ላይ ሰርተን እሱን በተግባር ላይ አዋልነው። እነሱም ያንን ለውጥ አዩ። እንደዛው ይሄ የሆነ እያለ በዚያው ደግሞ የመንግስትን እየገፋን መጨረሻ ላይ መንግስትም በተለይ የሚኒስትሪ ኦፍ ኢኖቬሽን ያኔ ኢኒሼቲ ነበር የሚባለው የሚኒስትሪ ኦፍ ኮሚኒኬሽን ኢንፎርሜሽን ቴክኖሎጂ ነሱ በየአራት ወሩ ስብሰባ ያደርጉ ነበር ይጠሩ ነበር ስብሰባ ጥሩ ነው። እዚያ ላይ ብዙ እየተነጋገርን መጨረሻ ላይ ለግል ካምፓኒዎች ኢንተርኔት ሰርቪስ መስጠት እንዲፈቀድ ተደረገ። ስለዚህ ያኔ በእኛም ገባንበትና በአብሻ አቆጣጠር በ2010 የመጀመሪያውን ሰርቪስ ጀመር።